ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። የዛሬው ቪዲዮዬ በጣም ቆንጆ የሆነ በአጭር ሰዓት የምንሰራው የኬክ ክሬም አሰራር ነው። አብራችሁን ቆዩ። እንግዲህ ወደ አሰራሩ ስሄድ በመጀመሪያ የተጠቀምኩትኝ ሄቪ ዊፒንግ ክሬም ነው። ሌላ ደግሞ ቫኒላ ፍሌቨር ያስፈልገናል። እሱ ደግሞ ለፍሌቨር የሚሆነን ነው። ሌላ ስኳር ነው የምንጠቀመው። ግማሽ ኩባያ ስኳር አደርጋለሁኝ። ያንን በመጠቀም በቤታችን በአጭር ሰዓት ቆንጆ የኬክ ክሬም መስራት እንችላለን። እንደምታዩት 2 ኩባያ የሄቪ ዊፒንግ ክሬም ነው የማደርገው። በመጀመሪያ እሱን አደርጋለሁኝ። ከዛ በመቀጠል ግማሽ ኩባያ ስኳር አድርገን በደንብ አድርገን እናቀላቅለዋለን ማለት ነው። በአንድ ሚክሰር ነው የተጠቀምኩትኝ እኔ። እሱን ተጠቅመን በደንብ እንመተዋለን ማለት ነው። እዚህ ጋር በመጀመሪያ እቃችን በጣም የሞቀ እንዳይሆንብን ሳህናችንም ወይም ደግሞ መምቻው ትንሽ ቀዝቀዝ ብናደርገው ቆንጆ ነው። ቀዝቃዛ ሲሆን እንዳያቀልጥብን ማለት ነው። እየሞቀ ሲሄድ ክሬማችን እንዳይቀልጥብን የቀዘቀዘ ቢሆን ተመራጭ ነው። እንደምታዩት በሁለት ቁጥር አድርጌ ሰፋ ባለ እቃ እንደዚህ እንመተዋለን ማለት ነው። ለትንሽ ደቂቃ ከመታወቲን በኋላ ቫኒላ ፍሌቨር ነው የምጨምረው ማለት ነው። 1 የሻይ ማንኪያ እሱን እጠቀማለሁኝ። እሱን ከጨመርኩኝ በኋላ በደንብ አድርገን እንመተዋለን ማለት ነው። እንደምታዩት በሁለት ቁጥር አድርጌ ነው በመጀመሪያ የምመታው። ከዛ በኋላ እየወፈረልን ሲሄድ ቁጥሩን እየጨመረን ስፒዱን እየጨመረን እንመተዋለን ማለት ነው። ከዛ በፊት ግን በመጀመሪያ ትንሽ እስኪዋሃድልን ድረስ በሁለት ቁጥር አድርገን እንመተዋለን። ከዛ እየጨመረን እየወፈረልን ይሄዳል። እሱም እንደምታዩት እየወፈረ ይሄዷል እና ቁጥሩን እየጨመርኩኝ በፍጥነት በደንብ እንዲወፍርልኝ እመተዋለሁ ማለት ነው። ዙሪያውን እንግዲህ ስለሚረጫጭ እሱን እያጸዳን በደንብ አድርገን እንመተዋለን። ብዙ ሰዓት መምታትም አይፈልግም፣ ራሱ እየወፈረ ይሄዳል። እንደምታዩት በጣም ስፒዱን ጨምሬዋለሁኝ። እሱም ደግሞ እየወፈረልኝ መጥቷል ማለት ነው። እንደዚህ የኬክ ክሬም እቤታችን መስራት መግዛት ካልቻለን ወይም ደግሞ እቤታችን መስራት ከፈለግን በጣም በአጭር ሰዓት እንደዚህ በቀላሉ የምንሰራው የኬክ ክሬም ነው። በጣም ነው የምትወዱት። እንደዚህ አድርጋችሁ ሞክሩት። ይኸው እንደምታዩት እንግዲህ እኔ መትቼው እንደዚህ ቁጥሩንም ጨምሬ በደንብ በስፒድ አድርጌ መትቼዋለሁኝ። ውፍረቱ እንደምታዩት ይኸው እንደዚህ ሆኖልኛል ማለት ነው። በጣምም ቀጭንም መሆን የለበትም። ወፍሮም ደግሞ ከዚህ በላይ ከመታ ነው ቂቤ ነው የሚሆነው እና በጣም የወፈረ ይሆንብናል እና ውፍረቱ ልክ እንደዚህ እንደምታዩት አይነት ሲሆን ማቆም አለብን ማለት ነው። እንደምታዩት ያው እንደ ክሬም ነው የሆነው። ስለዚህ ያው በጣም በአጭር ሰዓት ብዙ ነገርም ሳንጠቅም የምንሰራው የኬክ ክሬም አይነት ነው። በጣም ነው የምትወዱት። እንደዚህ አድርጋችሁ ስሩት። በጣም ከባድም ነገር አይደለም፣ ሰዓትም አይወስድም፣ ብዙም ማቴሪያልም አይጠይቅም እና እሱን እንደዚህ አድርገን እንሰራለን። እንደምታዩት በካፕ አድርጌ እንግዲህ ለማስጌጫነት እንጠቀመዋለሁ ማለት ነው። ቀዝቀዝ እናደርገዋለን ትንሽ ካቀዘቀዝ ነው በኋላ። እንደዚህ እንደምታዩት በሚመቸን እቃ አድርገን እንገለብጠዋለን ማለት ነው። ከዛ እንደዚህ እንደምታዩት ከገልብጬ በእቃ ካደረግኩኝ በኋላ በምንፈልገው ነገር ላይ ለማሳመሪያ ወይም ደግሞ ከላይ ለምናደርገው ነገር ይሆንልናል ማለት ነው። ስለዚህ እኔ ለዛሬ በካፕኬክ ነው ያዘጋጀሁትኝ። እናንተ ለኬክ ከሆነ የሰራችሁት በዛ ያለ ነው። ይሄ 2 ኩባያው ራሱ አንድ አነስ ያለ ኬክ ለመስራት ይሆናል ከፈለጋችሁት። ወይም ደግሞ ትልቅ ከሆነ የምትፈልጉት ደግሞ መጨመር ነው፣ ሳይዙን መጨመር ነው። 3 ኩባያ ወይም 4 ኩባያ አድርጌ ያደረግን መጨመር ነው። ስለዚህ እንደምታዩት ካፕኬክን እንደዚህ አድርጌ በኬክ ክሬም ያሳምራለሁኝ ማለት ነው። በጣም በቀላሉ የምንሰራው ነው። በቤታችን ግን እንደዚህ አድርገን ሰርተን ለልጆቻችንም ቢሆን ስንሰጣቸው በጣም ነው የሚወዱት። ብዙ ጊዜ ከውጭ ገዝተን ከምንጠቀመው ይሄኛውም ራሱ ልዩ አማራጭ ነው። ይሄንን እኔ አሁን ፍሌቨር ቫኒላ ፍሌቨር ስለተጠቀምኩኝ ነው። እናንተ ግን የተለያየ አይነት ፍሌቨሮችን ተጠቅማችሁ ልጆቻችሁ የሚወዱትን እናንተም የምትወዱትን አድርጋችሁ መስራት ትችላላችሁ።
ስለዚህ ያው ካፕኬክን እንደዚህ አድርጌ አሳምራለሁ ማለት ነው በክሬሜ። በጣም ቆንጆ የሆነ ስታዩትም ራሱ የሚያምር ነው። እንግዲህ ከዚህ በኋላ እንግዲህ የተለያዩ ዲኮሬሽን አድርገን ማሳመር እንችላለን። ስፕሪንክል አደረገበታለሁኝ፣ የተለያዩ ፍሩቶች አድርጌ ካፕኬክን አሳምራለሁኝ ማለት ነው። ይህንን ካፕኬክ እንግዲህ በቤት ውስጥ ነው የሰራሁትኝ። በቀጣይ ቪዲዮ እንዴት አድርጌ እንደሰራሁትኝ ያሳያችኋለሁኝ። በጣም በቀላሉ በቤታችን መስራት የምንችለው ካፕኬክ አሰራር ነው እሱም። ስለዚህ እሱን እንደዛ አድርገን እናሳምራለን ማለት ነው። እንደምታዩት በተለያዩ ፍሩቶች አድርጌ ጨምሬ ነው ያሳመርኩትኝ። ስትሮበሪ ያደርጋለሁኝ፣ ብሉቤሪ ያደርጋለሁኝ፣ ረዝበሪ አድርገን እንደዛ በተለያዩ የቤሪ ፍሩቶች አሳምረን በልጆቻችን አይናቸውን በሚስብ ለእኛም በሚያምር መልኩ አድርገን እንደዚህ ማቅረብ እንችላለን። በጣም በአጭር ሰዓት የተሰራ የኬክ ክሬም ነው። እንደምታዩት በጣም ቆንጆ ነው። ሲበላ ደግሞ በጣም ልዩ ጣዕም ነው ያለው። ምንም አይነት ወተት ቴስት የለውም። ልክ የኬክ ክሬም አይነት ቴስት ነው የሚኖረው እና እንደዚህ አድርገን መስራት እንችላለን በአጭር ሰዓት። ስኳሩም ደግሞ ብዙ ጣፋጭ አልነበረም። በጣም በቃ አፋችን ውስጥ ስንቀምሰው ልዩ ቴስት ነው የሚሰጠን። እንደዚህ አድርገን በቤታችን ከባድ ያልሆነ ነገር ስለሆነ እንደዚህ አድርገን በቤታችን በቀላሉ መስራት እንችላለን። እንግዲህ እንደዚህ እንደምታዩት አሳምሬ ጨርሻለሁ ማለት ነው። እኔ ይህን ቪዲዮ ከወደዳችሁት እንግዲህ ላይክ ማድረግ አትርሱ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። እስከ ዛሬ ደግሞ አብራችሁኝ ያላችሁ ሰብስክራይብ ማድረጋችሁኝ ያላችሁ ቤተሰቦቼ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ ባይ